ሰላም እንደምን አላችሁ ተመልካቾቼ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤ የቀረብኩት የዶሮ በሩዝ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። እሺ፣ እዚህ ጋር በደንብ የታጠበ ዶሮ አለኝ። እዚህ ጋር ደግሞ ቅመሞች አሉኝ። ግማሽ የሻይ ማንኪያ የስጋ መጥበሻ እንዲደረቁ ነው። እዚህ ጋር ደግሞ ግማሽ የሻይ ማንኪያ ኪዩመን፣ ግማሽ የሻይ ማንኪያ ከሪ፣ ሩብ የሻይ ማንኪያ ጨውና ሩብ የሻይ ማንኪያ እርድ እና ግማሽ የሻይ ማንኪያ ቁንዶ በርበሬ ነው ያለኝ እና እሱን እጨምረዋለሁ ዶሮ ላይ እና በደንብ አድርጌ አደባልቀዋለሁ ከዶሮ ጋር። ይሄ የድብልቅ ነው። የእግር የክንፍና የታፋ ግን እግር ብቻም ታፋ ብቻም ከፈለጋችሁ ሙሉ የፈለጋችሁትን መጠቀም ትችላላችሁ ማለት ነው። እና እንዲህ ሁሉም ጋር ካዳረስኩ በኋላ ዘይት መጥበሻዬ ላይ አድርጌ እጠብሰዋለሁ። እሺ፣ መጥበሻው ላይ ዘይት አድርጋለሁ እና ሞቅ ሲል ዶሮውን አደርገዋለሁ። አሁን አወጣዋለሁ። ይበቃዋል። እሺ፣ ሌላ የሚያስፈልገን ሩዝ ነው። እዚህ ጋር 2 ኩባያ ቡኒ ሩዝ አለኝ። ነጩንም ሆነ የምትፈልጉትን አይነት መጠቀም ትችላላችሁ። በደንብ አጥቤ በውሃ ነክሬዋለሁ። እዚህ ጋር 3 ካሮት እንደተከተፈ አለኝ። 1 ራስ ሽንኩርት እንደተከተፈ፣ ነጭ ሽንኩርትና ዝንጅብል በደቃቁ የተከተፈ ወይም የተፈጨ 1 ሻይ ማንኪያ ነው የምጠቀመው። 2 ቲማቲም እና ፐርስሊ ያስፈልገኛል ማለት ነው። እሺ፣ እዚህ ጋር ለሩዙ ውሃ ጥጃለሁ እና 1 ሻይ ማንኪያ ጨው፣ 4 ፍሬ ቀረፋ፣ ቅርንፉድ እና ሄል እጨምርበታለሁ እና ሲፈላ ሩዙን እጨምረዋለሁ። እሺ፣ ሽንኩርቴን ድስት ላይ አደርጋለሁ። ሌላ ቅድም ያላሳየሁት እነዚህ ቅመሞችና ዘይት ያስፈልገናል። ሩብ የሻይ ማንኪያ እርድ፣ ግማሽ የሻይ ማንኪያ ከሪ፣ ግማሽ የሻይ ማንኪያ ኪዩመን፣ ግማሽ የሻይ ማንኪያ ቁንዶ በርበሬና ግማሽ የሻይ ማንኪያ ጨው ናቸው እና የቤይ ሊፍ አለኝ እዚህ ጋር እና እነሱ ያስፈልጉናል እና ዘይት አደርጋለሁ ሽንኩርቴ ላይ
እና ካሮትም አርጌ አንድ ላይ ከካሮቱ ጋር እጠብሰዋለሁ ሽንኩርቱን። እሺ ያማሰልኩኝ እዚህ ያህል ከጠበስኩት በኋላ አሁን ቲማቲሙንና ነጭ ሽንኩርቱን እጨምረዋለሁ። አንድ የሻይ ማንኪያ የሚሆን ነጭ ሽንኩርት ነው እና ዝንጅብል፣ ነጭ ሽንኩርትና ዝንጅብል ነው አንድ ላይ የተፈጨ። እና 1-3 ደቂቃ አብሬ ካበሰልኩ በኋላ ቅመሞችን እጨምራቸዋለሁ። እሺ አሁን ቅመሞቹንና ጨውን ጨምረዋለሁ። በጣም ደስ የሚል ሽታ ነው ያለው። እሺ ከዛም ቅድም የጠበስናቸውን ዶሮዎች እንጨምራቸዋለን። እና እሳቱን ቅንስ አድርጌ እከድነዋለሁ ለትንሽ ደቂቃ። እሺ የሩዙ ውሃ ፈልቷል። አሁን ሩዙን ውሃውን አጥልዬ እጨምረዋለሁ። እሺ ሩዙ በስሎልኛል። አሁን ውሃውን አጠፋዋለሁ። እሺ እዚህ ጋር አንድ ሽንኩርት በረጃጅሙ ከትፌ ትንሽ ዘይት አርጌ እየጠበስኩት ነው እና እዚህ ጋር ደግሞ አንድ የሻይ ማንኪያ ፓፕሪካ፣ አያቃጥልም ግን ቆንጆ ከለር እንዲኖረው ያደርግልናል። 1/8 የሻይ ማንኪያ ቁንዶ በርበሬ እና ሩብ የሻይ ማንኪያ ጨው አደርግና አብሬ ጠብሰዋለሁ። እሺ የዚህን ያህል እያማሰልኩኝ ከጠበስኩት በኋላ እዚህ ጋር ግማሽ ኩባያ ዘቢብ አለኝ። ዘቢቡን እጨምረዋለሁ። እና ለአንድ 3 ደቂቃ አብሬ ትንሽ እያማሰልኩኝ አበስለዋለሁ። ከዛም ራይሱን ከላይ ገለብጠዋለሁ እና ከፈለጋችሁ ይሄ ቀረፋ ቁርንፉዱን ማውጣት ይቻላል። ብታውቱን ደግሞ ችግር የለውም። እና ያውጣቻቸዋለሁ የተወሰኑትን እና እንዲህ ሽፍን አደርገዋለሁ። ከዛም የጠበስነውን ሽንኩርትና ዘቢብ ከላይ እናደርገዋለን።
እሳቱን አጠፋዋለሁ እና ክድና አድርጌው ለገበታ እስከማቀርበው ድረስ አቆየዋለሁ ማለት ነው። እሺ ወደ ሰሃን ስናወጣ ዶሮ ፍርስርስ እንዳይልብን ከስር ግልብጥ እያደረግን ነው የምናማስለው። ቀስ እያደረግን እና ከስር ያለው ወጡ እንዲዋሃድ ግልብጥ እያደረግን እናዋህደዋለን ማለት ነው። ሽታው በጣም ነው ደስ የሚለው። እንዲህ ያደረግን ሩዙንና ወጡን የዶሮውን እናዋህደዋለን ማለት ነው። እና ይሄንን ይመስላል ማለት ነው። ሰሃን ላይ ደግሞ እናየዋለን። ይሄንን ይመስላል እንግዲህ ተመልካቾቼ፣ በጣም የሚጣፍጥ ቆንጆ ሩዝ በዶሮ አሰራር ነው። እንደምትወዱት ተስፋ አደርጋለሁ እና ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። እንዲሁም ደግሞ የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ባይ